በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች በእያላችሁበት ሰላም እግዚአብሔር ይብዛላችሁ። በተለይም ደግሞ ሉሌ ቋንቋ የነሽ ቲዩብ ቤተሰቦች እንግዲህ ሁልጊዜ እንደማደርገው ለእናንተ ይሆናል፣ ያስተምራል፣ እንዲሁም ደግሞ ያሳውቃችኋል የምለውን መረጃ በሄድኩበት በቆምኩበት አውደ ምሕረት በሄድኩበት ቦታ ልዩ ነገር ሳይ ለእናንተ ከማካፈል ወደ ኋላ ብዬ አላውቅም። ዛሬ ሰኔ አንድ ቀን በዚህ ዕለተ አርብ ከአዲስ አበባ ወደ ተወለድኩባት ወደ ግሸን ለመድረስ 60 ኪሎ ሜትር ወደምትቀረዋ ኩታበር ትንሿ ከተማ ደሴን አልፎ ማለት ነው ወደዚያች ቦታ እየሄድኩኝ እነሆ ሰሞኑን ጓደኞቼን አገልጋይ ዘማሪያን ሰባኪያን የነሱን የሰርግ ፕሮግራም የጋብቻ የሥርዓተ ተክሊል ፕሮግራም ያካፈልኳችሁ ነበር። ዛሬ ደግሞ ያጎቴ ልጅ ዲያቆን ኤልያስ ገብሩ ነገ እንደዚሁ ሥርዓተ ተክሊል ስለሚፈጽም የሱን ሰርግ ለማክበር ይሄድኩኝ። በአጋጣሚ አሁን በመታዩት ይሄ ድንቅ ቦታ ለእናንተ ላካፍላችሁ ወደድኩ። እንግዲህ ሀገራችን ኢትዮጵያ እጅግ የተወደደች በመስራቅም በመራብም በሰሜንም በደቡብም እጅግ ውብና ማራኪ ቦታዎች አሏት። በመንፈሳዊም ቢሆን እንደዚሁ በተለያዩ በተፈጥሯዊም እግዚአብሔር በለገሳት እግዚአብሔር በሰጣት ልዩ ተፈጥሯዊ ውበት እጅግ ማራኪ ናት። አሁን የማሳያችሁ ይህ የምታዩት ቦታ በሰሜን ሸዋ ዞን ወደ ደብረ ብርሃን ወደ ደብረ ሲና ከመድረሳችን በፊት ከደብረ ብርሃን አለፈ ብለን ጣርማበር የምትባል ከተማ አለች፣ ወደ ጻርቃኒ መገንጠያ። ከጣርማበር በፊት ይህ የምታዩት ልዩ ቦታ በአካባቢው ሰዎች ገማሳው ገደል ይሉታል፣ እንደዚሁም ደግሞ የምኒልክ መስኮት ይሉታል። ሌላም ደግሞ አሰቃቂ ቢሆንም ሌላም ትዝታ ያለበት ቦታ ነው። እዚህ አካባቢ ያሉትን ሰዎች ስጠይቅ ለምንድን ነው ይህ ቦታ እንደዚህ የሆነው፣ ይሄም ስያሜ ለምንድን ነው ያገኘው ብዬ ስጠይቅ፣ አንደኛ ገማሳው ገደል ያሉት በተፈጥሮ እንዲሁ እንደምታዩት ራሱ በራሱ ተገምሶ ስለሚታይ ተሸርፎ ስለሚታይ የአካባቢው ሰዎች ገማሳው ገደል ይሉታል። ያው እንደምታዩት ነው፣ ለሁለት ነው የተሰነጠቀው። ሁለተኛ የምኒልክ መስኮት ይሉታል። የምኒልክ መስኮት የተባለበት ምክንያት
አጼ ምኒልክ እዚህ ጋር ሆነው ብዙ ከተሞችን ያዩ ነበር። ዛሬም ቢሆን ይታያል። ብዙ ከተሞች እዚህ ቦታ ላይ ሆናችሁ የተለያዩ ከተሞች ይታያሉ። ለምሳሌ በተለይ በአፋር ክልል ያሉ ከተሞች ሚሌ፣ አዋሽ 7 ኪሎ፣ ገዋኔ የሚባሉት ከተሞች ገዋኔ ተራራ ሁሉ ይታያል። አሁን በጭጋግ ስለተሸፈነ ነው እንጂ አሁን ራሱ በዚህ ሰዓት እንደሚታይ እየነገሩን ነበር። በተለይ ደግሞ ማታ ሲሆን መብራት ያሉት ከተሞች መብራት እንደሚታዩ ይነግሩናልና የምኒልክ መስኮት ብለው ስያሜ ሰጥተውት እዚህ ቦታ ላይ በርካታ ቱሪስቶችም ያገር ውስጥም ከሀገር ውጭም የሚሄዱ በዚህ ሲያልፉ እኛም ያገር ውስጥ ያለነው እኛም ጭምር ማንም እዚህ ቦታ ላይ ወርዶ ይሄን ቦታ ሳያይ እንዲሁም ደግሞ አሁን ቦታው ላይ ሰው እየበዛ ሲሄድ ያካባቢው ሰዎች የራሳቸው የእጅ ስራ የእጅ ጥበብ እየሰሩ አሁን የምታዩት ነገሮች እኔ ያረኩትን ይሄንን ኮፍያ ከበግ ጸጉር የሚሰራ ነው። ታች የምታዩቸው ደግሞ እነዚህ ጌጣጌጦች እጅግ ማራኪ የቀንድ ጽዋዎች፣ መስቀሎች፣ ትንንሽ ክራር ለቤት ጌጥ የሚሆኑ እንደምታዩቸው እነዚህን እየሰሩ ለኢትዮጵያውያንና ከሌላም ቦታ ለመጡት ይሰጣሉ። የራሳቸው የእጅ ጥበብ ነው። የምታዩቸው በተፈጥሮ ደግሞ ከዱር እንስሳት መካከል እዚህ አካባቢ ዝንጀሮዎችን አይታቸዋል። እነዚህ ዝንጀሮዎች ልክ ከበጎቹና አካባቢው ካሉ የቤት እንስሳት ጋር እኩል ነው የሚውሉትና እጅግ በጣም እነሱም ራሱ ይማርካሉ። እንግዲህ ይሄ በብዛት እንደዚህ አይነት ነገር የምናየው ወደ ሰሜን ተራሮች ባለፈው በእሳት ሊቃጠልብን ከነበረው ነው። አሁን ደግሞ ማሳያችሁ እዚሁ አስፓልት ዳር እዚሁ ደብረ ብርሃን አለፈ ብላችሁ ጣር ማበር ከተማ ከመድረሳችሁ በፊት ነው ይሄ ቦታ የምታዩት። ወደ ግሸን ስትሄዱ፣ ወደ ጻድቃኔ ማርያም ስትሄዱ ይህን ቦታ ታዩታላችሁ። ከዚህም በፊት ያያችሁ ሰዎች ታውቁታላችሁ። አገራችን ኢትዮጵያ እንዲህ ደስ የምትል ማራኪ ውብ የእግዚአብሔር ሀገር የቅዱሳን ሀገር ነችና ከዚህ ጥሩ መልካም ነገሮችን ባላችሁበት ሌላው ከዚህ ቦታ ላይ እንደዚሁ የሰማሁት ነገር አሳዛኝ ቢሆንም በዚህ ቦታ ላይ በዚህ በመታዩት ገደል ላይ በያን ጊዜ የጣሊያን ወታደሮች ብዙ ኢትዮጵያውያንን አረበኞችና ኢትዮጵያውያንን በዚህ ገደል ላይ እንደጨረሱም ይነገራል። የምትመለከቱት ሜዳው ላይ ሜዳው በነጭ አበባ ተውቧል። እጅግ የሚገርም ነው። ብዙ ጊዜ በዚህ አካባቢ ወደ ግሸን ወደ ላሊበላ ስንሄድ ወደ አክሱም ጽዮን ስንሄድ ይሄ ተራራው በአረንጓዴ እጽዋቶች በአረንጓዴ አዝርት እንደዚሁም ደግሞ ወደ መስከረም ላይ አካባቢ ደግሞ በሚማርኩ አደይ አበባዎች ቀያይና ቢጫ አደይ አበባዎች ነበረ ተውቦ ምናየው። ዛሬ ደግሞ በግንቦት ማለት ነው ይሄ የምታዩት መሬት አሁን ሻሽ መስሎ የምታዩት በነጭ አበባ መሬቱ አጊጦ ነው። እጅግ በጣም ይማርካል። ራሱ መዓዛው ራሱ ልዩ ነው። ይኸው የምታዩት ነው እንግዲህ በመስከረም በቀይ አበባ መሬቱ ያጌጣል። ግንቦት ደግሞ በነጭ አበባ አጊጧል። አሁን እየሄድን ያለነው ወደ ደብረ ሲና ሶስት ድልድዮች አሉ። ሶስት የመግቢያ መሬቱ ተበስቶ የምናልፍበት ድልድዮች አሉና ሁለቱን አልፈናቸዋል። አንዱን እናገኘዋለን። አሁን የመጨረሻውን ሶስተኛውን ማለት ነው። ከዚህ ከደሴ ወይም ከደብረ ሲና ወደ አዲስ አበባ ስንሄድ የመጀመሪያው ትንሹ ነው። ከአዲስ አበባ ደግሞ ወደ ደብረ ሲና ስንመጣ የመጀመሪያው ትልቁ ረጅሙ
ድልድይ በውስጡ የምናልፍበት ነው። ሁለተኛው መካከለኛ ነው። ሶስተኛው አሁን የምናገኘው ደግሞ አጭር ነው። እሱን ታዩታላችሁ። በውስጡ ነው የምናልፈው። እንደምታዩት ግንቦት አይመስልም። ግራና ቀኝ አረንጓዴ ነው። እጅግ ደስ የሚል ነው። እዩት። ያላያችሁ ሰዎች በዚህ ስታልፉ ታዩታላችሁ። በክርስትና ህግ የታሸዋህሌ እዛው ቀርቷል ህካ ውስጠኛ ዋህካሌ ውልህ ላለኝ ደጅ ውልህ ላለኝ ደጅ ውልህ ላለኝ ደጅ መስቀል አደባባይ ዳመራው ዝማሬው እልልታ ጭብጭባ ማሌት ግንቦ አክሊልና ልደት ንግስና ታቦቱ ይመስጥ የለህሞ የህዝቢ ውበቱ ውልህ ላለኝ ደጅ ውልህ ላለኝ ደጅ ውልህ ላለኝ ደጅ ኡራኤል ገብርኤል ሚካኤል በአታ ቅዱሳን ከበቡት ወለውት በገታ በእሳት ሰረገላ ተከቦ መሬቱ ጠላታ ያዝገባኝ ይኳጃል ዛቱ ውልህ ላለኝ ደጅ ውልህ ላለኝ ደጅ ውልህ ላለኝ ደጅ ተውተው መድኃኔ ዓለም ተውተው የኔ ጌታ አንተ ብቻ ቆነህ የኢትዮጵያ ለኝታ ሲርበን ሲጠማን ማረን እንልሃለን የሰማዩን መስኮት ፈጥነ ክፈትልን ውልህ ላለኝ ደጅ ውልህ ላለኝ ደጅ ውልህ ላለኝ ደጅ ተውተው መድኃኔ ዓለም ተውተው የኔ ጌታ አንተ ብቻ ቆነህ የአገር ያለኝታ ሲርበን ሲጠማን ማረን እንልሃለን የሰማዩን መስኮት ፈጥነ ክፈትልን ውልህ ላለኝ ደጅ ውልህ ላለኝ ደጅ ውልህ ላለኝ ደጅ የደጀ ሰላሙ የግቢው መሐዛ የቅኔው የውህጉ ያነጋገር ህዛ በክርስትና ህግ የታሸው አህሌ እዛው ቀርቷል ህካ ውስጠኛው አካሌ ውልህ ላለኝ ደጅ ውልህ ላለኝ ደጅ ውልህ ላለኝ ደጅ